ሰላም ተመልካቾቻችን ቢሉላ ፊልም ፕሮዳክሽን ከፋና ቴሌቪዥን ጋር በመተባበር የሚያቀርብላችሁ ስለ ህይወት የተሰኘው ፕሮግራማችን አሁን ጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮች ከኢትዮጵያ ፌደራል ፖሊስ ወንጀል ምርመራ ቢሮ ጋር በመተባበር የምናቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ በስራት ገመቹና ኤልሳቤጥ ጫን ያለው አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። ድንገት አባቱን በሞት ያጣው ወጣት ሲሳይ ባዘን ልቡ ቢሰበርም ፖሊስ ዘንድ ቀርቦ ጠንከር ያለውን ጥቆማ ሲሰጥ አቀራረቡ ለፖሊስ ከተለመደው ወጣ ያለ ነበር። በመሆኑም ህይወታቸውን በድንገት ያጡት የሲሳይ አባት የሞታቸው ምክንያት በሕክምና ስህተት ነው እያለ ውስጡ በቁጭት ተሞልቶ በእርግጠኝነት ለፖሊስ ጥቆማውን የሚሰጠው ልጃቸው ሲሳይ የአባቱ ድንገት መሞት ውስጡን እያንገበገበው ነው። ምንም እንኳን የሲሳይ አባት ብዙ ጊዜ ህመም ቢደቁሳቸውም ሞታቸው ግን እንዲህ በቀላሉ መፋጠኑ ውሎ አድሮ ጥያቄ የጫረበት ሲሳይ ብቻ ሳይሆን ሕክምና ሲከታተሉ የነበሩበት ሆስፒታል ጭምር ነበር። ማንም ሰው በዘመን ሁሉ የሚያሰጋው ነገር በአባቱ ላይ መድረሱ ሰላም የነሳው ሲሳይ ፖሊስ ዘንድ በየጊዜው እየቀረበ የምርመራ ሂደቱ የት እንደደረሰ ይጠይቃል። በመሆኑም ሲሳይ ተመላልሶ በመጣ ጊዜ ግን አዳዲስ መረጃዎችን ለመርማሪ ፖሊስ ይሰጥ ነበር። ታዲያ ጠቃሚ የሆኑት መረጃዎች ከማስረጃ ጋር ተጋግዘው ለፖሊስ የመጨረሻ የምርመራ ውጤት ሲሰጡ ሲሳይ የተናገረው እውነት ሆኖ ለአባቱ ሞት ምክንያት የሕክምና ስህተት መሆኑን ተረጋገጠ። ከምንም በላይ ግን የሕክምና ስህተቱን አስገራሚ ያደረገው በዚህ ሕክምና ሙያ ላይ የተሳተፉት የሕክምና ባለሙያዎች በርከት ያሉ በመሆናቸው የሲሳይ አባት የሕክምና ስህተቱን የፈጸመው ከነዚህ የሕክምና ባለሙያዎች መሃል ማን እንደሆነ አጣርቶ ለስህተቱ የተፈጠረውን ኃላፊነት የሚወስደውን የሕክምና ባለሙያ መለየት የፖሊስ ትልቁ ምርመራ ነበር። ለተፈጠረው ስህተት እንግዲህ ኃላፊነት መውሰድ ያለበትን አካል ለመለየት ግራ አጋቢ ነገር ነበር የሆነው። በዚህ ስህተት ውስጥ ሐኪሞች፣ ነርሶች፣ የላብራቶሪ ባለሙያ እንዲሁም ደግሞ የሆስፒታሉን ባለቤቶች ጭምር ላይ ነበር እንግዲህ ምርመራ ሲካሄድ የነበረው። ፖሊስ ባደረገው ጥልቅ የሆነ ምርመራ ከነዚህ ሁሉ አካላት እንግዲህ በጣም ምርመራውን አጠናክሮ ያዘነበለው ወደ መድኃኒት ቤቱ ነበር። የዚህን የወንጀል ታሪክ ማህደር በመንገልጥበት ወቅት ወጣት ሲሳይ ወላጅ አባቱ ማን ናቸው? የዚህ የሕክምና ስህተት በዋናነት ማን ተጠያቂ ሆነ? የሕክምና ባለሙያዎቹ ወይንስ ይህንን ሁሉ ሰራተኛ ቀጥሮ የሚያሰራው ግዙፍ ሆስፒታል የሚለውን እያንዳንዱን ውስብስብ የሚመስለውን የወንጀል ቁልፍ ከታሪኩ ይከታተሉ እያልን ጋበዝናችሁ። ይህ ወጣት ሲሳይ ከአባቱ ጋር በአንድ ቤት መኖር ከጀመሩ ዓመታት አልፈዋል። ምንም እንኳን ሲሳይ ኑሮን በአንድ ቤት ከአባቱ ጋር ቢመራም የትዳር ሕይወት መስርቶ የሚኖር ወጣት ነው። የትዳር ሕይወቱ ግን ውስጣ ሚስጥሩን ላልተመለከተው የሰመረና የተቃና መስሎ ቢታይም ባለቤቱ ከሆነችው ኤደን ጋር አንድ የማያስማማ አጀንዳ በማዕከላቸው ተፈጥሮ በነገሩ ሳይግባቡበት በንትርክ የትዳር ጎጆአቸው እያዘመመ መጥቷል። ዘወትር የማያግባባቸውና የሐሳብ ልዩነታቸውን ማጥበብ ያልቻሉበት አብይ ጉዳይ የሲሳይ አባት በዚህ ቤት የመኖራቸው ሚስጥር ነው። ገና በልጅነት እናቱን በሞት ያጣው ሲሳይ ብቸኛ አባቱን ቤት አስገብቶ በተለያዩ ነገሮች ለመደጎም ሆነ ሲታመሙ ለማስታመም ያለ ባለቤቱ ፈቃድ በራሱ ተነሳሽነት አስገብቷል። ምንም እንኳን ሲሳይ አባቱን ካጠገቡ አድርጎ የመንከባከብ እድሉን ባያገኝም ከአባቱ ጋር በአንድ ቤት መኖር ያልተዋጠላት የሲሳይ ባለቤት ስለሚያደርገው ነገር ከመቃወሟ ባሻገር የሌት ተቀን ውትወቷ የቤት ሥራ ሆኖባታል።
ሆኖም ባለቤቱ ኤደን እንዲህ የመሆኗ ሚስጥር ለአባቱ ሲል ትዳሩንም ሆነ ልጁንም በፍጹም አይጎበኝም በሚል ሐሳብ ሲሆን በመጨረሻም በትዳር ሕይወት ውስጥ ነገሮችን ታግሳ በትዕግስት መኖር የከበዳት ኤደን ብጣሽ ደብዳቤ አስቀምጣለት የትዳርን ምሰሶ ትዕግስት በማጣቷ አፍርሳው ወደ ቤተሰቦቿ ወደሚኖሩበት አመራች። ምንም እንኳን ገና በጠዋቱ የትዳሩ መፍረስ ሲሳይን ውስጡን ያስጨነቀው ጉዳይ ቢሆንም አባቱን ለመንከባከብ በሰፊ ነፃነቱን አግኝቶ ነበር። ሆኖም በግንበኝነት ሥራ ላይ የተሰማራው ሲሳይ ዘወትር ከሥራ በኋላ አባቱን ሲንከባከብ ያሳልፋል። ምንም እንኳን ሁሉንም ነገር ያጣባቸው አባቱ በሕይወት ለማቆየት የጣረ ቢሆንም ሳይሳካለት ሕልሙ ከሽፎ ከትዳሩም ሳይሆን ቀረ። ለመሆኑ ሲሳይ የልፋቱ ዋጋ በከንቱ የቀረበት ምክንያት ምንድን ነው? እንዴትና በምን አይነት መልኩ ሲጥርላቸው የነበሩት አባቱን በሞት አጣቸው የሚለውን እውነት ስንዳስሰው የሲሳይ አባት በጠና ታመው አልጋ ከያዙ ወራት ያለፋቸው ሲሆን በተደረገላቸው ሕክምና ከህመማቸው አገግመው ወደ ጤንነታቸው ቀስ በቀስ እየተመለሱ ነበር። ታዲያ እኚህ አዛውንት ወደ ጤናቸው ሲመለሱ ልጃቸው ሲሳይ ተዳዳሪያቸው ወደ ሆነው የግንበኝነት ሥራ ተመልሶ ብዙም ሳይቆይ ወላጅ አባቱ ድንገት መታመማቸውን ሥራ ቦታ ሆኖ ሲነገረው በፍጥነት ወደ አባቱ የገሰገሰው ሲሳይ ወደ ቤት በመምጣት ወላጅ አባቱን ወደ ሐኪም ቤት የሕክምና እርዳታን እንዲያገኙ የተቀበለው የመድኃኒት ቤቱ ባለሙያ የዶክተሩን ጽሑፍ ለማንበብ ተቸገረ። በመቀጠልም ከጎኑ ላለችው ለሌላኛዋ የሥራ ባልደረባው
በማንበብ እንድታግዘው በመሻት ቢያሳያትም ይችኛዋ ባለሙያ በጽሁፍ